ሚስትህንም ሳማት ከዚህ በኋላ እኔን ምንተን አታገኘ ድርድር አላቅ ወንድሞቼ በመላቸው ችግር ካለ ከነሱ ጋር ቤተሰቦችህን ተሰናበታቸው። ሪል ባድማን ቀኝ እጄ አሰየደኝ ሶስቱን ጩጬ እያስለቀስኩኝ እየጠራት እናቴን ሶስቱን ጩጬ አለ። እንግዲህ እዚህ ጋር ኤሞቢ really nigga the money no my fault karma is a bitch legend and profa wuzetanyalesh ketat miyage tokurabeh nat lelo min tekem warkun tulu yazo belish lichu no natakotro ayalkem esmi himi hidal ketoy melesim kubzena arellem benyaregal duriki minosim yes bullin dalkin fo kaboda the good ferik belo sayemu inberasacho gemet sanchalo ke su serume ሌላ ታሪክ ውስጥ እየገቡ ሮቦዎች አልተቻሉ። ሰላም ሰላም ወደ ኪዳ ዳይሬክሽን ቤተሰብ ተከታዮች፣ ዛሬም እንግዲህ በጠየቃችሁት መሰረት እንግዲህ ቢግ ሮባ ኮሜንቱን አጨናንቆታል እና ወደሱ እንሄዳለን። ቀጥታ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። ቢግ ሮባ እንግዲህ ወደ 8 ትራኮች ለቋል። ግን ያው እኔ ፒሲ በጣም ያዛገኝ ስለሆነ አሪቪው የታየለትን ወደ 5 ትራክ እንሰራለን በቅዳሜ ቀን ይላል። እንግዲህ የመጀመሪያው ትራክ እንሰራው በቅዳሜ ቀን አሪቪው የታየለት ይሄ ነው የመጀመሪያው። በቅዳሜ big one big one ish ፍራቲለን ቸለስ ተረቆሰች ግሩን እንዳይረሱ መሄድ እየቻልን ገለን አቡሩ ጥንግኒሩ ድሮ መልክስተን አደል ፈርተ። ዋው ፍሎም ያበደ ነው። ቢቱ ራሱ ገና ካጀማመር የሆነ ደስ የምትል ቢት ነው የገባችሁ። ነው እንጂ ፉጋሪ ሽሽተን ነበር በጥራራ ፀሐይ 8 ሰዓት ያውን በቅዳሜ ቀን በቅዳሜ ቀን በቅዳሜ ቀን ሲዘጋጁ ለመጨፈስ ገንቡ ሆስፒታል እኛ መተን በቅዳሜ ቀን በቅዳሜ ቀን ፍሪኮችን ወክተን ሰፈር ሲሳቅ ነበር። በቅዳሜ ቀን በቅዳሜ ቀን ተፋለ ፍርሱ ሰውኛል ለፍታታ ወጣ በቅዳሜ ቀን በቅዳሜ ቀን ተጨነቀ ሰፈሩ እኛ መተ በቅዳሜ ቀን ተደወለ ስልክ ይጠራ ሄሎ ስል አለችኝ ነኝ ሮባ ምን እሺ አልኳት ችግር አለ እንዴ የፈጠነ ሸቀጤን ሸክፌ ስደርስ ከቦታው ተቀምጣው አራት ውጪ አንዱ ኦኬ በቅዳሜ ቀን ደወለለት ሮባ ችግር አለ እንዴ ብሎ ይዞ ወጣ ቲቪኤች ሱቤ። እሺ ተጋ ወደኔ እንዴ ሮባ ማንነቴን አቀም እንዴ ያስበልበት ቅልጥፍና ፍጥነቴን ቀኝ እጄ አሰየደኝ ሶስቱን ጩጬ እያስለቀስኩኝ እየጠራት እናቴን። ሶስቱን ጩጬ አለ እንግዲህ እዚህ ጋር እናንተና ነው ኤሞቢ እነሱን ነው እስቲ ይሄ ነገር እውነት ነው ውሸት ነው ምንድን ነው ለዘፈን ነው እንዴ ነው እስቲ ኮሜንት ላይ ጻፉልኝ። ቀኝ እጄ አሰየደኝ ሶስቱን ጩጬ እያስለቀስኩኝ እየጠራት እናቴን ውሳኔ አንዴ ያስበላል እንደዘል እንዴ ያዘው ያዘው እንደዘል እንዴ አውሩተናል ግን አይደል ፈርተን ስራችን ሰርተን መክሰሱም አልቀረ ያድመት ትምህርት ይውለው ይሄ ነው ወንድነት ቤቱ ይገባል ካፈላ ድንገት ያው በቀዳሜ ቀን ያዘው በቀዳሜ ቀን መልስ መስጠቱን አይገባም ነበር ላንተ ንገሩት ቀሚስ ይልበስ ወንድ ልጅ እንደዛል ነበር አባትህ ቢያይክ ሲክብክ ነበር ተወለድኩኝ እንዳትል ሳገኘ የኔ ሰለባ ትሆናለህ ያዘው ያዘው በቀዳሜ ቀን በቀዳሜ ቀን በቀዳሜ ቀን ካቱ ለመጨፈስ ገንቡ ሆስፒታል እኛ መተን በቀዳሜ ቀን በቀዳሜ ቀን በቀዳሜ ቀን ሰፈር ስንደርስ ሲሳቅ ነበር ፍሪጎቹ ወቅተን ሲሰፋ ነበር ሶስት ሰውኛ ለነፍታታ ወተን በቅዳሜ ቀን በቅዳሜ ቀን እንግዲህ እስኪ ሰፉ ድረስ ነው እንትን ያልናቸው ነው
ሶስቱ ልጆች እነማን ናቸው? እስቲ ኮሜንት ላይ አስቀምጡልኝ። ቢቀን ዳሚተ ጀነቀ ሰፈሩ እኛ መተን በቅዳሜ ቀን ያበደ ነው። በቅዳሜ ቀን ያበደ ነው። ፍሎ ተመችቶኛል። ቢቱ ያበደ ነው። በቅዳሜ ቀን እሺ። ልጅ ያለን ይላል። እዚህ ጋር ደግሞ ልጅ ያለን ልጅ ያለን ምትፋረ ያያየናል ግን አልሰማ ብለን ተገርፈናል ተንበርክከን ግናጫለን ያስቆመን ምድርና ዱላ ብለን አልሰማ ስንሸጠርም ጀመር መንቀል መላ መከረው እምቢ ካለ ይምከረው መከራ ከምንም በል ያስተምሩኛል እስርና ሽጠራ አለ። ኦኬ። መከረው እምቢ ካለ መከራ ይምከረው ከምንም በል ያስተምሩኛል እስርና ሽጠራ። እኔ ሮባ ጋር ራሱ ያገላለጽ በጥበብ አለ አገላለጿ ምናምን በጣም ይመቸኛል። ለይም ከሩ መከራ ከምንም በላይ አስተምሩኛል እስርና ሽጠራ አልፍ ያለው ተፈተኝ ብዙ ፈተና ጠብቅ ያለው በትግስት እያልኩኝ ይመጣል ኒተራ ሊገፈፍ ነው ጨለማ ደርሷል ፀሐይ ሙጫዋ ጠብቀናል በጽናት ይመስገን ያበቃል እዚህ ሰዓት ወይ ድቂ ማናጀኝ ዙር ብሉ ስሸጠር ከሁኒስ ማን ነበረ አብሮ ያኑርልኝ ወንድሞቼን ያሉኝ አይዞ በርታ ከጠብቁ የሚያቧትረውን ግን ኧረ በሉ ፍታ ተገፈፈ ጨለማ ደርሷል ፀሐይ መውጫዋ ደርሷል ፀሐይ መውጫዋ ጽናት ትግስት ብርታት ስደሰት በማግኘት እያስተማሪ ማጣት ልማኔ ነው ማጥፋት ካርማ ኢዝ አ ቢች ለእያንዳንዱ ፋውል ሰጣኛለች ቅጣት የሚያገኝ ካርማ ኢዝ ደ ለእያንዳንዱ ጥፋት ሰጣኛለች። ካርማ ማለት እንግዲህ እንትን ነው የሆነ ነገር ካረጋችሁ ጥሩ ነገር ካረጋችሁ እዛው ጥሩ ነገር ፈጣሪ የጥፋ አድርጎ ይሰጣችኋል። ባረጋችሁት ልክ መጥፎ ነገር ስታረጉ ደግሞ መጥፎ ነገር ይሰጣችኋል። እና ካርማ እንደ ስሬ የስሬን ያገኘሁት እያለ ነው እዚህ ጋር ስደሰት በማግኘት እያስተማሪ ማጣት ልማኔ ነው ማጥፋት ካርማ ኢዝ አ ቢች ለእያንዳንዱ ፋውል ሰጣኛለች ቅጣት የሚያገኛል ጁን መልካምነት ለራስ ሪል ዱርዬ ወንድሞቼ መግዳት አይታሰብ በጭራሽ ሪል ዱርዬ በብልጭ ልጅ አሸውደኝ ሪል ዱርዬ ጭራት ልጅ እያለን ምትፋር ያያየናት ግን አልሰማ ብለን ተገርፈናል ተንበርክከን ግናጫለን ያስቆመን ምክርና ዱላ ብለን አንሰማ ስንሸጠርም ጀመር መንቀል መላ መከረው እምቢ ካለ ይምከረው መከራ ከምንም በላይ ያስተምሩኛል እስርና ሽጠራ አልፍ ያለው ተፈተኝ ብዙ ፈተና ጠብቅ ያለው በትግስት እያልኩኝ ይመጣል ኒተራ አልፍ ያለው ብዙ መከራ ተፈትኝ ቀኔ ይመጣ ብዬ አንገት ደፍቼ ቀኔ ይመጣ ብዬ አንገት ደፍቼ ዋው ልጅ እያለን የሚለው ያበደ ነው። ግጥሙ ያበደ ነው። ፍሉ ያበደ ነው። ቢቱ ያበደ ነው። ሊል ሮባ እንግዲህ እስካሁን ተመችቶኛል። በቅዳሜ ቀንና ልጅ እያለን ሁለቱም ያበዱ ናቸው። እሺ በራሳቸው ግምት ይላል። እዚህ ጋር ደግሞ በራሳቸው ግምት ገመቱኝ ነው። ፈልጌው የለም ያጣሁት በባሊም በቡሊ ሁሊ የፈጠርኩት ህልማችንን ሰምተው ቢሉንም አወርሱት አልተኛም በጭራሽ ሳልደርስም ካሰብኩት ሌትና ቀኑ የማስበው ገንዘብ ብዙም ሳልሯሯት ስፈጥሮ በጥበብ አቡ ሰርቻለሁ ላፊ እስኪ ልምጠብ ተረድቼ በልጅነት እንዳለብኝ ሳቢውን ማለት ቀብ
የምትሰራ አንተ ልጅ ደከመኛ ላቅም ነኝ እድለኛ አለኛ ኪረም ሰው እየፉገርክ አፍን ከምከፍትም ሳቢ እያተሙ ማለቱ ይሻላል ዝም ትኩራብህ እናትህ ሌላው ምን ጥቅም ወርቁን ሁሉ ያዘው ብልጅ ልጁ ሆነ ተቆጥሮ አያልቅም እድሜህም ይሄዳል ከቶ አይመለስም ጉብዝና አይደለም ምን ያደርጋል ዱርዬ የሚለው ስም ምን ያደርጋል ዱርዬ የሚለው ስም እኔ ነኝ በምንም አልዋወጥ ቢመጣ ምንም የለብኝ ብርዳል ቀጠቀጥ ልክ ስገባ ክፍሉ ይላል ጸጥ ተውብለኸኝ ብትደበቅ ከኔ አታመልጥ ዛለ ጉበቴ አቁምኩ መጠጥ ግን ይነፋል ቶርቢዶ እስክደፋ እስክልደረስለት ታልሳቢው እንደ ቀልድ እንደ ቀልድ ይገባል ሳቢው በባሊ በቡሊ በብዙ መንገድ አይነገር ስራዬ አላክ ተሸጥሪ ጉጭ ብሎ ያማኛል ለማጠቁ ወሪ አይነገር ስራዬ አላክ ተሸጥሪ ሰምቻለሁ ግን ብዙ ሰሩ ምን ማመን ሲከብዳቸው አመጡ ይሉናል በድል ሁሌ እንዳልኩኝ ፏ ከቦታው ጥግድ ኦኬ ማመን ሲከብዳቸው አመጡ ይሉኛል በፋውል ነው ያለው ሌላ ሮባ ይላል በቃ ሌላ ታሪክ ውስጥ እየገቡ ሮባዎች አልተቻሉ ወሪ አይነገር ስራዬ አላክ ተሸጥሪ ሰምቻለሁ ግን ብዙ ሰሩ ምን ማመን ሲከብዳቸው አመጡ ይሉናል በድል ሁሌ እንዳልኩኝ ፏ ከቦታው ጥግድ ፍሪክ ብለው ሰየሙኝ በራሳቸው ግምት ሰምቻለሁ ግን ብዙ ሰሩ ምን ማመን ሲከብዳቸው አመጡ ይሉናል በድል ሁሌ እንዳልኩኝ ፏ ከቦታው ጥግድ ፍሪክ ብለው ሰየሙኝ በራሳቸው ግምት ፈልጊው የለም ያጣፉት በባሊም በቡሊ ሁሌ እየፈጠርኩት ህልማችንን ሰምተው ፊቱንም አወርሱት አልገኛም በጭራሽ ታልደርስም ካሰብኩት ሌትና ቀኑ የማስገባው ገንዘብ ውስጥም ታልሯሯ እኔ ምን እንደምል አላቅም በቃ የሌለ እያበደ ነው ሶስቱም እስካሁን የሰማቸው በራሳቸው ግምት በቅዳሜ ቀን እና በቃ ሶስቱም በጣም እኔ እንጃ እኔ ባያልቅ አሪፍ ነበር እኔ ሙሉን ብሰራው ደስ ይለኝ ነበር ግን በጣም ስታክ እያደረገብኝ ነው ፒሲ እና ከፋፍዬ ነው ይህን ራሱ እንትን ያልኩት በቃ ምን እንደምል አላቅም በቃ እች ከባድ ሰው ሮባዎች አልተቻሉ ሽፍታ ዋው ሻላል ብለን እንጂ ዝምታ መቻጋተሞች ወር ብለን እንጂ የሚያስቱብ ይልታ ስለባለኝ ምንም እንደማ ያዋጣ ጠብና ምን ቋጥሩ በቃ ይብራ ይዋጋሉ መባባሉ ያራዳ ሊስራችን ኩኒ ፋራ ይሻላል በላሁን ይዙ ማረግ አሪፍ ለማዘሯ ብቱን አደገኛ ምንጠቅማል ብታስነሳ ቧራ ትገባለሸቤ ገለኸው ወይ ገሉ እንመጣለን ለቅሶ ያ ሁለቱም ኪሳራ ነው መልሶ በሳቢ ካልሆነ እኔ ይሄ ቢግሮባ የሚናገራቸው ነገሮች እንደዚህ በዘፈን እያደረገ በጣም ነው ሪል የሆነ ነገር ነው በቃ ላይክ ለማዘሩ አኑርላት እዚህ ጋር ምንም እንትን ብትል ምናም ሁለታችሁም ተጎጂ ናችሁ ነውና ላይክ ከፍሎና ከእንትኑ ፍሎም ያበደ ነው ግን የሚናገራቸው ይሄ ግጥሞቹ በጣም ዲፕ ናቸው በጣም መታለለክሱ ያሁለቱም ኪሳራ ነው መልሶ በሳቢ ካልሆነ አንችልም ብታች ሌላ በምንም የፈለከው እንድሙ ብታራምድም አላባክን ጊዜ ሳስረዳ አልፋሃለው በየስም እስካልደረስክብኝ መናገባ ይቀጥልበት የሙድህ ያደርስህ ካሰብክበት ቋንቋን በዲል እምናቱን የሚዱ ሽፍታ ስትጠር መላ በልተፍተፍ በወሪ ከምታምታታ ጉሪ ይሻላል ብለን እንጂ ዝምታ መቻጋተሞች ወር ብለን እንጂ የያስቱ ብልታ ስለባነን ምኑም እንደማ ያዋጣ ጸብና ምንቋቁሩ በቃ ይብራ ይዋጋሉ መባባሉ ያራዳ ሊስራችን ኩኒ ፋራ ይሻላል በላሁን ይዙ ማረግ አሪፍ ለማዘሯ ይሻላል ማረግ አሪፍ ለማዘሯ big one Shifta.
መላውን ይዞ ማረግ አሪፍ ለማዘሯ ይላል። እንግዲህ እዚህ ጋር እሺ፣ የመጨረሻ በጣም ስታክ እያደረገ ነው። ይህን ካሰራኝ ራሱ አሪፍ ነው በጣም። ይኸው ዝገት፣ ይኸው ዝገት። እሺ ኢንተርሊውድ ይላል። ኢንተርሊውድ ፍሪስታይል ቢግ ዋን ፍሪስታይል ነው። ኢንተርሊውድ ማለት ይሄ እንትን የተጠላለፈ ነው፣ ውስብስብ ነገር መሰለኝ። ውስብስብ ፍሪስታይል እስቲ እንስማው። ሰብሊን ብያለው ቅርዝዝ ስሙቀላው ብያለው ድንዝዝ ዳም ኒዘው ተኔሮ ሰብሊን ብያለው ድንዝዝ ስሞኪን ላውድ ብያለው ቅርስዝ ግጥሙ ስጽፍ ሳስተካክል ስሰርዝ ሲመረኝ አልኩኝ ፍሪስታይል ባረግስ ቢቱ ፈጥሮብኛል ግን ይሁና ያገተኝ ሊኑ ምላሴን 13 እያንተ ባተበኝ ውስጥ ያለ ጋንጩር የሚፈታተነኝ ሱሴ ከልክ አልፏል የመሰለኝ ነው ሊገለኝ ሊያጠፋኝ አረጌው መደበቂያ ህይወትን ቢያለፋኝ አልወድም ሰው ሙዴን የሚጋፋኝ ወንድም የምትለኝ ከሆነ ማበርታኝ አፈልግ። እሺ እዚህ ጋር አሁን ቅርዝዝ ብዬ ነው የሰራሁት። ይህን ፍሪስታይል እያደን ነው እኛም ቅርዝዝ እያደን ነው። እንግዲህ ምን ሰምንባ ኋላ ስታጣኝ ከጉኒ ወይኔ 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 በቃ ይህ ነው የሚያስጠሉ። አያችሁ አዛገይ በጣም በቃ ትሽ ተመልሰናል። እንግዲህ እንዳልኳችሁ በጣም እያዛገኝ ነው ይሄ ፒሲ። እንደምንም ብቻ ይህን ቪዲዮ ልጨርሰው እንጂ ሙዴን የሚጋፋኝ ወንድም የምትለኝ ከሆነ ማበርታኝ አፈልግም እንባ ኋላ ስታጣኝ ከጎኒ ስፈልግህ አንተም ስትጠራኝ አጋቸው ባካለው ልህ ድርድር አላቅ ወንድሞቼ በመላቸው ችግር ካለ ከእነሱ ጋር ቤተሰቦችህን ተሰናበታቸው። ችግር ካለ ከእነሱ ጋር ቤተሰቦችህን ተሰናበታቸው። ወንድሞቼ ከመላቸው ጋር ችግር ካለ ወዴት እንደምንሄድ ቻው ቻው ኑልሸኝ ሚስትህንም ሳማት ከዚህ በኋላ እኔን የምትመጣ አንተን አታገኝ። What the hell? Oh my god! ሩዋ ምን ነካህ? እዴ እስካሁን ደህና መተህ መተህ። እሺ ፍሪስታይል ነው ቅርዛዝ ውስጥ ለምናል። እሺ ግን ምን አይነት ቃል እኔ የለውበት። ራሳችሁ ራሳችሁ እንትን በሉት፣ ይህንን ራሳችሁ ስሙት፣ ዘፈኑን እንትን ብላችሁ ስሙት። ይህ ነገር ያው መዝናኛ ነው፣ ሲሪየስ አድርጋችሁ እንዳትወስዱት። ያው ስቱዲዮ ውስጥ ቃላት እየደረደረኝ ዩ ነው። ኢትስ ጀስት ፍሪ ስታይል ያማን ዋጓ ጨርሻለሁ። ዋጓን ይሻላል እንዴ? ይሄ ነገር መዝናኛ ነው፣ ያው በሲሪየስ እንዳትወስዱት ሁላችሁ። ያው ወደ ሬቲንጉ እንግዲህ ስንሄድ በአጠቃላይ እኔ ሙሉን ብሰራው ደስ ይለኛል። ማለት ምንም በቃ አላ ምንም ሁሉም በጣም ያበዱ ናቸው። አምስት ነው የሰራሁት፣ አምስቱም ያበዱ ናቸው። መጨረሻ ላይ ትንሽ ያው ፍሪስታይል ነው ግን ከባድ ነው ከባድ ነው። እና እሱ ነገሩ ብቻ ነው እንጂ ሌላው በጣም ፒስ ነው። ፍሎ ተመችቶኛል። ከፍሎ ታለንትድ ነው። ግጥሙ ራሱ በጣም አሪፍ ነው። ቢቱ ያበደ ነው። በቃ ምንም ልሉ አልችልም። እኔ ለዚህ ለእነዚህ ዘፈኖች እንግዲህ ለአምስቱም ከአስር አስር ሰጥቻቸዋለሁ። እናንተ ስንት እንደምትሰጧቸው ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።